ይህ የአዲስ 1879 የታሪክ ማስታወሻ ነው ወይዘሮ ጌጤነሽ ኢትያ ኤባ ጨርቆስ አካባቢ በጠጅ ንግዳቸው ተወደው የጌጤነሽ ጠጅ ለወዳጅ የሚበጅ እየተባለ ይጠጣል የጠጁን በንጹህ ማር መዘጋጀት የሚያውቁ ከተለያየ ቦታ እየመጡ ደንበኛ ሆነዋል ወይዘሮ ጌጤነሽም ለደንበኞቻቸው ከቤታቸው እንዳይርቁ ቡና እያፈሉ የሚበላ እያቀረቡ ቤታቸውን በደንበኛ ሞልተውታል ወይዘሮ ጌጤነሽ የጠጅ ንግድ እንደጀመሩ ክንፌ የሚባል ሰው እርሳቸው አጠገብ እጅ ቤት ይከፍታል የክንፈ ወዳጅ የሺ ደግሞ ከወይዘሮ ጌጤነሽ ጋር ይተዋወቃሉ ወይዘሮ ጌጤነሽና የሺ ወሊሶ አንድ አካባቢ ያደጉ ናቸው የሺና ወይዘሮ ጌጤነሽ የንግድ ውድድሩ ቢኖርም ቀረቤታቸው ግን የተለየ ነው የሺ ወይዘሮ ጌጤነሽ ቤት እየመጣች ትጫወታለች የየሺ ወዳጅ ክንፈ ግን ይህን ድርጊት አልወደደውም የሽዬ ጌጤነሽ ጋር መሄድ አቆሚ ብሎ ተናገራት የሺ አልሰማችውም ክንፈ ይባስ ብሎም ወይዘሮ ጌጤኔ ዘንድ ሄዶ የሽዬን እዚህ ላይ የመጡ ደንበኞችሽ ልትድሪብኝ እያሰብሽ ነው በየሺ የመጣ ባይን የመጣ ማለት ነው ብሎ ተናግሮ ሲወጣ ወይዘሮ ጌጤነሽ ክንፍዬ አታስብ ከወደደችህ ያንተነች እንዲህ አትበሳጭ ብለው ሸኙት ክንፈ ወዳጁን የሺ ለመከላከል ቢያስብም የሺ ግን ሹልክ ብላ ወይዘሮ ጌጥኔ ዘንድ ሜዷን አላቋረጠችም ክንፈ ይሄኔ እንዲህ እግር ያበዛችው የሆነ ሰው ወዳ ነው ብሎ ጥርጣር ያደረበት እርሱም የሺ ወይዘሮ ጌጤኔሽ የሺ በይት ስትሄድ ሥራውን አቆሞ ሄዶ ቁጭ ማለትን ስራው አደረገው መሐል ላይ ነገሩ ሲበዛበት የሺን ጓዳ አስቀምጦ እንዳትወጣ አደረጋት የሺዬ ይህን የማደርገው ስለምወድ ነው አላት የሺም መለሰችለት ብትወደኝማ ክንፍዬ አትሸሽገኝም ከጓዳዬ ብላ ነገረችው ክንፈ መለሰ የሽዬ ከጓዳ ብሸሽግሽ ወድጄሽ ጌጤኔሽ ጋር አትጅ የምልሽ ፈርቼሽ ከቤት አትውጭ የምልሽ አፍቅሬሽ ብሎ መለሰላት የሺ ተበሳጨችበት ክንፍዬ ቤት ዘግቶ ወደድኩሽ ማለቱ ምንድን ነው ይልቁልንገርህ ፍቅር ግልጽነት ነው ብትለውም ክንፈ ሊሰማት አልቻለም ለተወሰነ ጊዜ በር ዘግቶ ከቤቱ አስቀመጣት የሰወቀ ወቀሳሽ ሰለቸው የሽዬ በጋራ እንስራ ከቤትሽ የትማት ይጂ ብሎ ቢነግራትም እርሷ ግን ሹልክ እያለች ወይዘሮ ጌጤኔ ዘንድ መሄዷን አላቆረጠችም ክንፈ ቤቱ በደንበኞች ሙልት ብሎ ጠጁን እየቀዳ ባለበት ወቅት የሽዬ ብሎ ተጣራ መልስ የለም የሽዋ ቢልም አቤት ክንፍዬ አላለችውም ወደ ጓዳ ገባ የሺ ቁጭ ብላለች ለምን ዝምት ብሎ ክንፈ የሺዬን መታት የሺ እንደ ሁሌ ሁሉ ዝም አላለችውም ለምን ትመታኛለህ ብላ ጠየቀችው መልስ አልሰጣትም ይሄኔ የሺ ከጓዳ ሮጣ ወጣች ነይቢላትም ልትመጣ አልቻለችም ክንፈ ከጓዳው ሽጉጡን ይዞ የሺን ማባረር ያዘ ክንፈ የሺን ሲያባርር የጠጅ ደንበኞቹ እየቀዱ ጠጁን በነጻነት የጠጡ ጀመር የሺ ሮጣ ወይዘሮ ጌጤነሽ ቤት ገባች ወይዘሮ ጌጤነሽ ላይም ተጠምጥማ እማያስጥሉኝ አለች ክንፈ እንደተንደረደረ ገብቶ የሽጉጡን ቃት ሐሳበው ወይዘሮ ጌጤኔሽና የሺ ወደቁ ክንፈ ደነገጠ ቅናት በወዳጁ ላይ ያደረው ክንፈ ወይዘሮ ጌጤኔሽ ቤት ገብቶ የተኮሰው ጥይት ወዳጁን የሽን ሳይሆን በወይዘሮ ጌጤነሽ ደረት ላይ አረፈች የ47 ዓመቷ አደረባባ ወይዘሮ ጌጤኔሽ ሕይወታቸው አለፈች በቤት ውስጥ በነበሩ ሰዎች ከፍተኛ ግርግር ተፈጠረ ዋይታው በረታ ለቅሰው ገነነ በዚህ መሃል ክንፈ ግርግሩን ተጠቅሞ አመለጠ የሺ ወይዘሮ ጌጤንች ደረት ላይ ተደፍታ አለቀሰች እማኮ ብላ ሐዘኗን ገለጸች ወይዘሮ ጌጤነሽ ግን የሀገር ልጅ ብለው እንደ ሁሌው አላናገሯትም በቤቱ ውስጥ እውታው ቀለጠ ወይዘሮ ጌጤኔሽን አፋፍሰው ወደ ቤተ ህክምና ወሰዷቸው መፍትሄ ግን አልነበረም በቤቷ ውስጥ የነበሩት ሰዎች የወይዘሮ ጌጤነሽ መሞት በይፋ ካወቁ በኋላ ክንፈን ፍለጋት ተሯሯጡ አላገኙትም በዚያ ግርግር መሃልም የሺም አመለጠች ህዝቡ አዘነ ወይዘሮ ጌጤነሽ የሙዚቃው ንጉሥ የጥላሁን ገሰሰ እናት ናቸው ጥላሁን ገሰሰ ሁሌም ስለ እናቱ አማሟ ሲጠየቅ እናቴ ለራሷ ሳትኖር ለሰው ብላ የሞተች ብሎ ይናገር ነበር ጥላሁን የእናቱን ገዳይ በማፈላለግ ትልቅ ሥራ ሰርቷል። የሺ ከወይዘሮ ጌጤነሽ ሞት በኋላ ወደ ትውልድ አገሯ ወሊሶ በመሄድ ኑሮዋን ቀጠለች ክንፈ አደጋውን አድርሶ ለዓመታት ተደበ በቀ አደጋው በደረሰ በአምስተኛው ዓመት ደርግ ስልጣን ላይ ወጥቶ ያወጀውን ምረት በመከተል ክንፈ ከተደበቀበት ወጣ ወዳጁ ወደምትኖርበት ወሊሶም ሄዶ የሺን ይቅርታ ጠየቀ የሽዬ ይቅርታ አድርግልኝ ብሎ እግሯ ላይ ወደቀ ይቅርታዋን አገኘ ከይቅርታው በኋላ ክንፈና የሺ ትዳር መስርተው ኑሮን መኖር ጀመሩ ጥላሁን ገሰሰ የእናቱ ገዳይ ወሊሶ ትዳር መስርቶ እንደሚኖር ሲነገረው ሽጉጡን ታጥቆ ወደ ወሊሶ ገሰገሰ የማማን ገዳይ እጅ ወደ ላይ ሊል ወደ ወሊሶ ገባ የጥላሁን አመጣጥ ያላማረው ዘመዱ ጥልዬ ነገሩ አንድ ሆኗል እባክን ለበቀል የተነሳሳው ልብህን መልሰው ብለው መከሩት ጥላሁን የእናቱን ገዳይ ቢገድል የሚደርስበትን ነገር ሲያስብ አልቅሶ ዝም አለ ጥላሁን በዚህ ሐዘን መሃል ላይ ሆኖ ሦስት ሽማግሌዎች ወደ እርሱ መጡ ሽማግሌዎቹን የላካቸው ክንፈ ነበረ የተኮስኩት ሌሽ ነበረ ግና ጥይት ተሳስቶ ወደ ወይዘሮ ጌጤኔሽ ሄደ ብሎ ይቅርታኝ ያደርግለት አስለመነው ጥላሁን ወዲያውኑ ሽማግሌዎቹን ላስብበት ብሎ ወሊ ለቀ ወጣ በሕይወት በነበረበት ወቅትም ወደ ትውልድ መንደሩ ብዙ ጊዜ ለምንደሜድ ሲጠየቅ የእናት የገዳይ ያለበት ቦታ መሄድ አልፈልግም ይል እንደነበር ተጽፏል አሳዛኙም ታሪክ አዲስ ራ 879 እንዲህ አቅርቦታል